يمتملكتوت يهيمانوت اوكات لهولوم ذا اورثودوكس ميديانو بسم اب وولد ومنفس قدوس اهادو املاك امين ود تملكاتوچاچين اندمن سنبتاچو اندمن كرماچو زاري جلاچو يقربكوت يا سبكا منفساوي غبائي سبسابانا يا قدوسين ودوس سبسابا متناققون لما بسرنو بسلام تجمرو بسلام تتناققون انجريه يا سبكا منفساوي غبائي يتجمرو ب ጥቅምት 7 ነው የቅዱስ ሲኖዶስ መላተ ጉባኤ ደግሞ የተጠናቀቀው ጥቅምት 25 ነው እና የእግዚአብሔር መንፈስ እንዲህ ይላል እና ይሄን አብረን ያዋለ እርስ በርሳችሁ ከመዋደድ በቀር በማንም እዳ አይኑ ረባችሁ ለሌላው የሚወድ ህግን ፈጽሞታልና አታመንዝር አትግደል አትስረቅ በውሸት አትመስክር አትመኝ የሚለው ከሌላው ይልቅ ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ የሚለው ቃል ተጠቃልሏል ፍቅር ለባልንጀራው ክፉ አያደርግ ስለዚህ ፍቅር የህግ ፍጻሜ ነው ሮሜ 13 ቁጥር 8 እስከ 10 አንብቡት ቤተክርስቲያን ፍቅር ናት እምታስተምረው ፍቅር ነው በአጠቃላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ስርዓት ትውፊት ዶግማ የተለየ ነው አሁን በዚህ ቴሌቪዥን ላይ እንዳያችሁት ይውላችሁ ይሄ የመጀመሪያው የቅዱስ ፓትርያርኩ መግለጫ ነው የስብሰባው መክፈቻ መግለጫ ነው ጥቅምት 7 የነበረው ይሁን ነው ቃሉ እንደሚያመለክተው በዚህ ዓለም ያለው ህዝብ ባለቤት ያለው መሆኑ ነው ማንኛውም ፍጡር ለራሱ የተፈጠረና በህይወት የሚኖር የለም ሁሉም በእግዚአብሔር ለእግዚአብሔር ተፈጠረ ለእግዚአብሔርም በህይወት ይኖራል ሁለተኛው በዝሁ ደግሞ በፓትርያርኩ መግለጫ ቀጥሎ ያለው ብፁዕ አባታችን አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ስራ አስኪያጅ የመክፈቻ ንግግር አድርገዋል ባጭሩ እዩት ወጸኑ አብያተ ክርስቲያናት በሃይማኖት ወእንተ ጸባሃት ይበዝሁ ህዝብ አብያተ ክርስቲያናትም በሃይማኖት ይበረቱ ነበር በቁጥርም እለት እለት ይበዙ ነበር እንደሚታወቀው የሰበካ መንፈሳዊ ጉባኤ በብፁዕ ቅዱስ አቡነ ቴዎፍሎስ ከተመሰረተበት ጊዜ ጀምሮ በቅዱሳን ፓትርያርኮች መሪነት በብፁዓን አበው ሊቃነ ጳጳሳት በመምሪያ ኃላፊዎችና በሀገረ ስብከት ስራ አስኪያጆች ቤተክርስቲያንን በሚወክሉ ካህናት ምእመናንና የሰንበት ትምህርት ቤት ወጣቶች ተሳታፊነት የብር ኢዮቤልዩ በዓል ባለፈው ዓመት አክብሮ ለ41ኛው ዓመት ደርሷል። ስለሆነም የቤተክርስቲያን ክብር የሚጠበቅበትን ልጆቿና አገልጋዮቿ ከችግር የሚላቀቁበትን መፍትሄ ስላስቀመጡልን ታሪካቸውን እንድንዋሳ እንገደዳለን። የሰሩት ለሩቅ አሳቢነታቸውና ስለመልካም ስራቸው አባቶቻችንን እናደንቃለን ስለሁሉም ነገር
እግዚአብሔርን እያመሰግን በዚህ ታላቅ ጉባኤ ያለፈው አገልግሎታችን ይዘከርበታል መጪው ስራችን ደግሞ ይታቀድበታል ከዚህ ቀጥሎ ደግሞ ሶስተኛው ላይ ማሳያችሁ ሙሉን ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይታችሁታል ከዛ ደግሞ ከዚህ ቀጥሎ ደግሞ ስብሰባው ሲያልቅ የማጠቃለያ መግለጫ 29 አንቀጽ አጠቃላይ መግለጫ ተሰጥቷል እኔ ግን አጭር ይሄን ይመስል ነበር እዩት ይሄን በመሰለ ነገር ያቋም መግለጫ ወጥቶበታል 29 እስከ ማጠቃለያው 30 ነው እና ትልልቅ አንኳር የሆኑ ጉዳዮች ተወስነዋል በተለይም በጣም ደስ ካለኝ ውሳኔ ውስጥ አንዱ በጣም ደስ ታለኝ ውሳኔ ውስጥ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካዝና አንድ እንዲሆን የሁሉም ቤተክርስቲያን ገቢ በአንድ ቋት እንዲሆን በዚህ ባቋም መግለጫው ላይ ተጠቃሏል እና ይሄ የአቋም መግለጫው ድምጽ ነው ይሄ ነው መንፈሳዊ ሐዋርያዊና ማህበራዊ ተልእኮ ልቁንም በአገር ላይ የደረሰውን የሰላም እጦት የኑሮ ውድነት የወረርሽኝ በሽታን አስመልክቶ ያለመታከት ሀገርና ህዝብን ለማረጋጋት ያከናወኑት የሰላም ተልእኮ ቤተክርስቲያናችን ክብሯ ሰላሟና አንድነቷ እንደተጠበቀ እንዲኖር በማረጋጋት አባታዊ አመራር ያከናወኑበት በጀት ዓመት በመሆኑ የቅድስት ቤተክርስቲያናችን ልዕልና ብቻ ሳይሆን የሀገራችን ኢትዮጵያንም ክብርና ሀገረ እግዚአብሔርነትን ያንጸባረቀ በመሆኑ ጉባኤው በታላቅ አድናቆት በሙሉ ልብ ተቀብሎታል። ማጠቃለያ በእነዚህ በሰነበትንባቸው ዓመታዊ አጠቃላይ ጉባኤያችን መክፈቻና መዝጊያ ከቅዱስነታቸው የተላለፈልን ቃለ በረከት በተለይም ለሀገራችን ሰላምና ለህዝባችን አንድነት ማከናወን ስለሚገባን ተግባር ያስገነዘቡን የሥራ መመሪያ በብሩህ አይምሮ በመረዳት ተግባራዊ ለማድረግ ተቀብለናል። በብፁዕ ጠቅላይ ሥራ አስኪያጅ የቀረበልን ሪፖርት አጠቃላይ ዘገባና የተሰጠን አመራር ከዚህም ጋር ያለፈውንና የአሁኑን በማነጻጸር የቤተክርስቲያን አገልጋዮች ድካማችንንና ብርታታችንን በሚያሳይ መልኩ ማቅረባቸው በተለይም የጉባኤው አባላት ሐሳብ በመስጠት የሚሳተፉበት የውይይት መድረክና የመወያያ ርዕስ ማዘጋጀታቸው ብልህነት ከተመላው አመራራቸው ጋር በመሆኑ ሁለንተናዊ ስራችንን የሚያነቃቃና የሚያበረታታ ሆኖ አግኝተነዋል። በቅድስት ቤተክርስቲያን ሲባል ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጀምሮ በየደረጃውና በየአቅጣጫው በመንፈሳዊ ትዕግስትና ተጋድሎ ስለተሰራው የሰማነው መልካም ዜና ሁሉ ተስፋ ሰጭና ቃለ ብስራት ሆኖ አግኝተነዋል። ባለፉት ዓመታት በሀገራችን ብሎም በህዝባችንና በቤተክርስቲያናችን ደርሶ ከነበረው ፈተና አንጻር በዚህ ሁሉ ውጣ ውረድ ውስጥ ተሰርቶ የታየው የተገኘውን ቁም ነገርና ውጤት ቀላል ግምት የሚሰጠው አይደለም። ይህም በብፁዋና ጠቅላይ ሥራ አስኪያጅ ዘገባ በመግቢያና ማጠቃለያ እንደተገለጸው የሃይማኖታችን ጽናት ምልክትና የቤተክርስቲያናችን ባለቤት ያያሉ እግዚአብሔር ፈቃድና ረድኤቱ አግዞን የተገኘ መልካም ውጤት እንደሆነ እናምናለን። በጉባኤው በሰነበትንባቸው ስብሰባ ቀናት በቀረቡ ሪፖርቶችና በተዘጋጀው የመወያያ ርዕስ መነሻነት መላው የጉባኤው አባላትን ያሳተፈ የውይይት መድረክ መገኘቱ ከውይይቱም በርካታ ገንቢና በቀጣይም ስራ ሊያሰሩ የሚችሉ ነጥቦች መገኘታቸው የዚሁ የ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ በረከቶች በመሆናቸው ጉባኤው ከፍተኛ ምስጋና አቅርቧል። ይሁን እንጂ በዚህ ተዘናግተንና ረክተን አሁን ባለንበት ሳንቆም የደረስንበትን የእድገት ደረጃ እንዳለ ይዘን በመጠበቅና ከዚያ ላይ በመነሳት ለሚበልጠውና የተሻለ የሥራ ፍሬ በሕግና በሥርዓት እየተመራን በመናበብና በመተሳሰብ ልንተጋ እንደሚገባን በእጅጉ ተገንዝበናል። ሕግና ደንብ ለአውጪውም ለፈጻሚውም እንደምሰሶ ማዕከል እንደ ዳኛ የወል ሆኖ ገዥና ጠባቂ እንደመሆኑ ካላወዲውንና ሌሎች ስራዎቻችንን ከላይ እስከታች ማክበርን ቀዳሚው ተግባራችን እንደሆነ በጥልቀት ተረድተናል። በመሆኑም ከሁሉ አስቀድመን በማንም ለማይገሰሰው ሃይማኖታዊ ዓላማና አቋማችን መከበር
የተጠነቀቀን የእናት ሀገራችን ነይ ቅድስት ቤተክርስቲያናችን ችግር ሁሉ ለመቅረብ እንከራዋንም በማስወገድ ለሁሉም ለሚጠቅመው ድገትና ለተጠናክረን በመልካም ምሳሌነት ተባብረንና ተግባብተን ከልብ ልንነሳ ይገባል። ማንኛውም የተለየ ሐሳብና አመለካከት ያለው ወገን ቢኖር ሐሳቡን በሰለጠነና በሰከነ መንገድ ሀገራዊ አንድነትን ማይከል ባደረገው ሁኔታ በመወያየት ችግሮች እንዲፈቱና የአሰራር ግድፈቶች ካሉም እንዲታረሙ የበኩላችንን መወጣት አለብን። የሀገር ተረካቢ የሆኑ መላ ወጣቶች ሀገራቸው ኢትዮጵያ ከዛሬ ይልቅ ነገ በነሱ ተተኪነት በሚያከናውኑት የማይተካ የላቀ አስተዋጽኦ ወደ ላቀ የእድገት ደረጃ ደርሳ እነሱ መሆኑ ሌላ ወገን ተጠቃሚ የሚሆኑበት የበለጸገች ኢትዮጵያ ለመገንባትና እውን ለማድረግ የሀገሪቱ ሙሉ ተስፋ በእነዚሁ የዛሬ አበባዎች የነገ ፍሬዎች በሆኑ ወጣቶቻችን ላይ መሆኑን ተረድተን በየሰንበት ትምህርት ቤቶቻችንም ሆነ ወጣቱ ትውልድ በሚገኝበት አጋጣሚ ሁሉ ይህንኑ የማስገንዘብ ኃላፊነት ይጠበቅብናል። ክርስትናችን ለሰዎች ሁሉ አክብሮትን ከመስጠቱም በላይ ሰውን በሰውነቱ ብቻ እንድናይ ያስገድደናል። ከምናውቃቸው ይልቅ የማናውቃቸውን፣ ከፍ ካሉት ይልቅ ዝቅ ያሉትን፣ ብድር ከሚመልሱልን ይልቅ ምንም የሌላቸውን፣ በአጠቃላይ ከሚቀርቡን ይልቅ የሚያሳድዱንን፣ ከሚመርቁን ይልቅ የሚረግሙንን መቀበል፣ ሰውን በሰውነቱ የማክበርና የመውደድ አብሮን የመኖር ኃላፊነት እንዳለብን ክርስቲያናዊ ግዴታችን መሆኑን ተገንዝበን በዚህ አይነት የአገልግሎት ጥሪያችንን መወጣት ይገባናል። በምድራዊ ኑሯችን በተለይ ደቀ መዝሙር እንደመሆናችን መጠን የምናተርፈው ትልቁ ነገር ቢኖር ለሌሎች መኖር ነው። ጌታችን አምላካችን ለሌሎች ስላለብን ኃላፊነት ሲናገር መልካሙን ስራችሁን አይተው በሰማያት ያለውን አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ብሎናል። በዚህ ባለንበት ዘመን እያንዳንዳችን በኃላፊነት በተመደብንባቸው አጥቢያ አብያተ ክርስቲያናት ያሉ ምዕመናኖቻችን ከጊዜው አስቸጋሪነትና ከፈተና ብዛት የተነሳ በእጅጉ የሚያጽናናቸውና የሚያረጋጋቸው የሚፈልጉበት ወቅት ነው። ሃይማኖታቸው፣ ቤተ ክርስቲያናቸው፣ የቤተ ክርስቲያን ሀብት ንብረታቸው ከወራሪዎችና ከሰራቂዎች እንዲጠበቁላቸው ይሻሉ። በቤተ ክርስቲያን መንፈሳዊ አገልግሎት ያለማቋረጥ በጥራትና በፍቅር እንዲከናወንላቸው ይፈልጋሉ። ታዲያ እዚህ የተሰበሰብ የአህጉረ ስብከት የስራ ኃላፊዎች፣ የአጥቢያ ቤተ ክርስቲያናት አስተዳዳሪዎች፣ የሰበካ ጉባኤ ተመራጮችና ካህናት አገልጋዮች፣ የሰንበት ትምህርት ቤት ተማሪዎች መልስ የመስጠት ኃላፊነት አለብን። በዘመናችን ለእግዚአብሔር የተለዩ ቆራጥና እውነተኛ ጥሪ ያላቸው አገልጋዮች በብዛት ያስፈልጉናል። እንዲህ አይነት አገልጋዮች ሊጨመሩልን የሚችሉት በቅድሚያ እኛ ጥሪያችንን አውቀን በተሰጠን ኃላፊነት መልካም አስተዳደር ኖሮን የምንመራቸው ምዕመናን ሲደሰቱብን ብቻ ነው። ስለዚህ ቀድሞውኑ ቤተ ክርስቲያናችን አመራሯና አስተዳደሯ በኢየሩሳሌም በተደረገው በሐዋርያት ጉባኤ ተመክሮና ተወስኖ በተላለፈው ሕግና ስርዓት ይመራና በማኅበረ ካህናቱና ምዕመናኑ ለጠቅላላ ጉባኤ በተመረጡ ቅዱስ መንፈስ ባደረባቸው ኃላፊዎች ስራ አስፈጻሚነት ይካሄድ እንደነበረ ሁሉ አሁንም የቤተ ክርስቲያኒቱ መተዳደሪያ ቃለ አዋዲ መሰረት በማድረግ በየጊዜው በቅዱስ ሲኖዶስ እየተጠኑ የሚወጡ ደንቦችና መመሪያዎችን በተግባር በመተርጎም በየአጥቢያ ቤተ ክርስቲያናቱ ምዕመናኖቻችን በተገቢ መንገድ እንዲመዘገቡ መታወቂያ እንዲይዙ ከእነርሱ የሚጠበቀው መንፈሳዊ አስተዋጽኦ ሁሉ በወቅቱ እያጠናቀቁ ከቤተ ክርስቲያንም ሊያገኙት የሚገባው መንፈሳዊ አገልግሎት ያለማቋረጥና በተገቢው መንገድ እንዲያገኙ ከኛ ከእያንዳንዳችን መልካም አስተዳደር ይጠበቃል። እንዲህ አይነቱ ጥሪና አገልግሎት በዓለም ካለ መልካም ነገር ሁሉ በጣም የከበረና የተለየ ነው። መላእክት የሚቀኑለት አገልግሎት ነው። የገሃነም ደጆች የማይቋቋሙት የተባለለት ነው። ሐዘንም በደስታ በሽታም በፈውስና ሞትን በሕይወት የሚሽር ጥሪ ነውና በጉባኤው ያገኘነውን ግንዛቤ በእጅጉ ተስፋ ሰጭ ሆኖ ስላገኘነው በየተሰጠን ኃላፊነት እንተጋለን። በመጨረሻም የሰው ልጅ ሲወለድ ክርስትና በመነሳት ከስላሴ ጸጋ ልጅነት የሚያገኝባት ነፍስ ሲያውቅ የሃይማኖት ትምህርት የሚማርባት ለአቅመ አዳም ሔዋን ደርሶ ሲዳር ስርዓተ ተክሊል የሚፈጽምባት ሲያጠፋ ንስሐ የሚገባባት ሲጣላ የሚታረቅባት ነፍስ ሲገር ደወል ደውሎ ምሕረት የሚጠይቅባት
ሲታመም ጠበል የሚጠመቅባት በጸሎተ ፍታት አማካኝነት ነፍሳተ ሕያዋንና ነፍሳተ ሙታን የሚገናኙባት በተቀላላው የሰው ልጆች ሕያዋኑ በአካል ሙታኑ በመንፈስ ተገናኝተው የሚወያዩባትና የሚነጋገሩባት የመገናኛ ተቋም ብናዝን የምንደሰትባት ብናጣ የምናገኝባት ብንወድቅ የምንነሳባት እንባ ቢፈሰምባችን የሚታበስባት የበረከታችን ምንጭና መገኛ የሆነችው ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንን እግዚአብሔር ይጠብቅልን። በመጨረሻ እንግዲህ በጥቅምት 25 ቀን ቅዱስ ሲኖዶስ ስብሰባውን አጠቃሎ የመስጊያ ንግግርና ቡራኬ ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ይኸው እዩት። የመስጊያው ንግግር ይህን ይመስል ነበር። በመጨረሻም የቅዱስ ሲኖዶስ ምልዓተ ጉባኤ በስብሰባ በተባለታት በቤታችን በቤተክርስቲያናችን ያጨረና የረጅም ጊዜ እቅድ ላይ በስፋት በመነጋገር መንፈሳዊ አገልግሎቱ ተጠናክሮ እንዲቀጥል ልማታዊ ተግባር ትኩረት ተሰጥቶት እንዲከናወን ለህብረተሰቡ ሊደረግ የሚገባው ማህበራዊ ጉዳዮች አስፈላጊው ክትትል እንዳይለያቸው በተለይም በሀገራዊ ሰላምና አንድነት ላይ በሁሉም አካባቢዎች የተጠናከረ ስራ እንዲሰራ በማስገንዘብ ከጥቅምት 11 ቀን 2015 ዓመተ ምህረት እስከ ጥቅምት 25 ድረስ ሲካሄድ የቆየውን ጉባኤ በዛሬው ዕለት በጸሎት ዘግተዋል። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ ይቀድስ። ባት ለእግዚአብሔር አሜን። ጥቅምት 25 ቀን 2015 ዓመተ ምህረት አዲስ አበባ ኢትዮጵያ። ውድ ተመልካቾቻችን እንግዲህ እንደምታዩት ይሄ የቃለ አዋዲ ይባላል። ቤተክርስቲያን የምትመራበት ማለት ነው። ይሄ ደግሞ እንግዲህ መዋቅር ነው። ይሄ ከዝመ ከቅዱስ ፓትርያርኩ ጀምሮ ከታች እስከ ታች ድረስ ያለው ይሄ እንግዲህ መዋቅሩ እንዴት እና በመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ዓለም አንድ ወጥ የሆነ ህግ ነው ያለ፣ አንድ መዋቅር ነው ያለ። ከጠረፍ ጠረፍ ከምድር ዳርቻ እስከ ምድር ዳርቻ ድረስ ይሄው አንድ መዋቅር ነው ያለ። ታዲያ ለዚህ በዚህ ቤተክርስቲያን ብዙዎች ይቀኑባታል፣ ብዙዎች ጦርነት ያነሱባታል፣ ብዙዎች በቃ መሰርሰሪያ አምጥተው ይሰረስሯታል ለመጣል። ግን በክርስቶስ አለት ላይ ስለተመሰረተች አትወድቅ። ውድ ወገኖች፣ እኔ አሁን በዚህ መልእክት ላይ ማስተላልፍላችሁ አንድነታችን እንዲጸና ነው። አዎ፣ መለያየት ኃጢአት ነው። እዛ ገላትያ 5 ላይ ተጽፏል፣ መለያየት ኃጢአት ነው ይላል። ስለዚህ አንድነታችን ከላይ ከፓትርያርኩ ጀምሮ እስከ ታች እስከ ምእመኑ ድረስ አንድ ወጥ የሆነ አንድነት፣ ንግግራችን፣ ቋንቋችን፣ አረማመዳችን፣ አካሄዳችን፣ ህይወታችን ሁሉ አንድነት የያዘ መሆን አለበት። ይሄ መከፋፈል የሌሎች ነው፣ መለያየት የሌሎች ነው፣ የኦርቶዶክስ አይደለም። ኦርቶዶክስ ተዋሕዶ ቤተክርስቲያን ከጠረፍት አንድ በዚህ መመሪያ መዋቅር መሰረት እና አሁን በዛ ስብሰባ ላይ እንግዲህ በሙሉ ዓለም አቀፍ ነበር፣ እኔም ነበርኩ እዛ ስብሰባ ውስጥ። ስለዚህ ዓለም አቀፍ አንድ ላይ ስንሰበሰብ ስለ ቤተክርስቲያን ስናወራ ስንነጋገር አንድ ወጥ ይሆን
አንዱ አፍራሽ አንዱ ገምቢ ሲሆን ቤተክርስቲያን እየተከፋፈለ እየተሸረሸረ ይሄዳል። ስለዚህ እንግዲህ አገራችን ሰላም ከሆነች አገራችን ኢትዮጵያ ሰላም ከሆነች ቤተክርስቲያናችን ከተጠበቀች አንድነታችን ካላላ አንድነታችን ከተጠበቀ አንድነታችን ከበረታ ማንንም ሊደፍረናል አይችልም። ስለዚህ እኔ ዛሬ በዚህ መልእክት ላይ ማስተላልፈው መልእክት ይሄ ነው። አንድነት ክርስቶስን ብቻ እንመልከት። ወደ ገላትያ ሰዎች ምዕራፍ 3 ቁጥር 1 እንዲህ ይላል፣ ጌታ ኢየሱስ ክርስቶስ ዕለት እንደ ተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበር፣ እንዳታምኑበት ማን አዚም አደረገባችሁ ይላል። ልብ በሉ፣ ሁልጊዜ ዓይናችን ላይ የተሳለው ልባችን ላይ አእምሯችን ላይ የተሳለው አልፋ ኦሜጋ የሆነው ኢየሱስ ክርስቶስን ብቻ ማየት ያስፈልጋል። ማየት አንዱ ለሁሉ ሞተ። አያችሁ፣ አንዱ ለሁሉ ከሞተ የሁላችን አባት ለሁላችን የሞተልን ዋጋ የከፈለልን እሱ ብቻ ነው። ሌላ ማን አለ? እና እናቶች አባቶች የሁላችን አይን ወደሱ ከሆነ የሁላችን ልብ ወደሱ ከሆነ ሁላችን ቤተክርስቲያንን ቤነክራችንን አንድነታችንን ተጠበቅ። ሙስና ካጠፋን ዘረኝነት ታጠፋን ሙስና ጉቦ ሌብነት ካጠፋ ዘረኝነት ጎሰኝነት የወንዝ ልጅነት ይሄን ሁሉ አጥፍተን ክርስቶስን ካየን ኢየሱስ ክርስቶስ አምላካችን ከሆነ ወላዲት አምላክ ቅድስተ ቅዱሳን ድንግል ማርያም አው ከልጇ ያስታረቀችን እምንን ወር ከሆነ ህይወታችን ለዘላለም ይበራል። እና እንግዲህ በአባታችን ቡራኬና ጸሎት በሰላም ስብሰባው ስለተጠናቀቀ ሀገራችንም በእርቅ አንድነት ስለተፈታ ሁሉ ነገር ደስ ስላለኝ ይሄንን መረጃ ወደ እናንተ አቅርብ ያለው አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ደሩ። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 7374475 በአዋሽ ባንክ 01-3205-3998-00 በወጋገን ባንክ 08-98-05-67-30-301 ለበለጠ መረጃ በስልክ ቁጥሮቻችን በ0909-60-4152 በ0920-74-46-22 በ0911-14-75-21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።